እንግዲህ ነው ተፈመጣ ታንግዳይ ሰው ታልበዳ የበዳ የጠጣ የኖረ ሰው ሲዳይ ተንግዲህ ለዚህ ምን ምሳሌ አለ አሁን እኔ ወይ መሄድ ፈቀቅ ተላል አሁን ተመንገድ ብተኛም ይነካኝ የለም ላለ አንዳንድ ህዝብ አሁን አውቀኝ አንተ ታውቀኛል ይሄ አንተ ልጅ ነው አጣው ወረምሳ ምን አንተ ሽማግሌ ቁም ሊለኝ ምን ብለህ ቁም ትለኛለህ እንጃል መታኝ ወደቁ እንግዲህ ምን አረጋል ማን ነው ኧረ አንድ አማራ በረሰው ነበር ቅማንት ገደል ይሁዳ ያለው አሁን ለገዛ ሀገሬ ላይ ተወልጄ ታደግኩ የተወለድኩ ያደግኩ የአባቴ እናት ሀገር ይችናል ያ ጎረቤታችን ሀገር ይሄ ጎረቤት ሀገራችን ነው እንግዲህ በጎረቤት ሀገር አብረን ያደግነ ሰዎች ፈርተን ተሄድነ ምን ሀገር አለ ምን ጎንብሰህ ውሃ ታልጠጣህ ምን አለ ማሬ ኑሮ አሁን የኛ ኑሮ እኮ የችግር ኑሮ እኮ ነው አሁን ጭልጋ በመፈክር በማጉራራት እኮ ነው ያለን እንጂ የለንም እኮ እንዲ ያለ አረ አይ